ሰላም ጤና ይስጥልኝ ወደ ቻናሌ ቤተሰቦችና ተከታታዮች የህንባብና ህይወት ነው አላየ ድሪባ ነኝ ከለቱ አጫጭር መረጃዎችና ዜናዎች ጋር መጥቻለሁ በቅድሚያ ምርእሶቹን ላስተዋውሳችሁ እየተካረረ የመጣው የኢትዮጵያና ሱዳን የድንበር ፍጥጫ እንዲሁም ኮሮና ቫይረስን ፈርቶ አውሮፕላን ማረፊያ ውስጥ 3 ወር የተደበቀው ግለሰብ ታሰረ የዋትስአፕ ጉድ እውነት ደህንነቱ የተጠበቀ አፕሊኬሽን ይኖር ይሆን አውስትራሊያ ፓስፊክ ውቅያኖስን አቋርጦ የመጣውን የአሜሪካ እርግብ ልትገድል ነው የግዙፉ ሳምሰንግ ኩባንያ ወራሽ በሙስና ታሰሩ ከሀገር ውስጥ ጸረ ሙስና ኮሚሽን የተወሰደበት ስልጣንና ኃላፊነት እንዲመለስለት ጥያቄ አቀረበ አቶ ስብሃት ነጋና አቶ አዓባይ ወልዱን ጨምሮ 20 ተጠርጣሪዎች ላይ 14 የምርመራ ቀናት ተፈቀደ እሚሉት ዜናዎች በዛሬው ቪዲዮ ተካተዋል እንደተለመደው እስከ መጨረሻው ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛችኋለሁ ካጫጭሮቹ ዜናዎች እጀምራለሁ ኮሮና ቫይረስን ፈርቶ አውሮፕላን ማረፊያ ውስጥ 3 ወር የተደበቀው ግለሰብ ታሰረ ይላል አዲታ ሲንግ የተባለ ግለሰብ የኮሮና ቫይረስ ወረርሽኝ ይዘኛል ብሎ ፈርቶ ለ3 ወራት የቺካጎ አውሮፕላን ማረፊያ ውስጥ ተደብቆ እንደነበር የአሜሪካ አቃቢ ህግ አስታወቀ የ36 ዓመቱ ግለሰብ አውሮፕላን ማረፊያ ውስጥ 3 ወራት ሲደበቅ ማንንም አላስተዋለውም ነበር ነገር ግን ቀዳሜ ለት አንድ አውሮፕላን ማረፊያው ሰራተኛ የጉዞ ሰነድ እንዲያሳይ ጠይቆ ተጋልጧል በቁጥጥር ስርም ውሏል ግለሰቡ ማንነቱን የሚያሳይ ሰነድ እንዲያሳይ ሲጠየቅ ያቀረበው አውሮፕላን ማረፊያ ውስጥ የሚሰራ ግለሰብ መታወቂያ ነበር የሰራተኛ ጥቅምት ላይ መታወቂያው እንደጠፋበት አመልክቶ ነበር ፖሊስ እንዳለው አዲታ ጥቅምት 19 ከሎስ አንጀለስ ቺካጎ ከገባ በኋላ ከአውሮፕላን ማረፊያው አልወጣም የአውሮፕላን ማረፊያው ሰራተኛን መታወቂያ አግኝቶ እንደወሰደ ተናግሯል ኮሮና ቫይረስ ሊይዘኝ ይችላል ብሎ ፈርቶ ወደ ቤቱ እንዳልተጓዘም ተገልጿል ቺካጎ ትሪቢዩን የአቃቢ ህግ አባል ካትሪን ሃግርቲን ጠቅሶ እንደዘገበው ግለሰቡ ከተጓዦች እርዳታ እየጠየቀ 3 ወር ኖሯል ጉዳዩን የተመለከቱት ዳኛ ሱዛን አርቴዝ መገረማቸውን ገልጸው የአውሮፕላን ማረፊያው ሰራተኛ ያልሆነ ግለሰብ ከጥቅምት 19 እስከ ጥር 16 ድረስ ማንም ሳይደርስበት አውሮፕላን ማረፊያ ውስጥ ኖረ ማለት ነው ሲሉ አቃቢ ህግን ጠይቀዋል ግለሰቡ የሎስ አንጀለስ ነዋሪ ነው ከዚህ ቀደም ምንም ወንጀል እንዳልሰራ ተገልጿል ለምን ወደ ቺካጎ እንዳቀና ግን ግልጽ አይደለም ከአውሮፕላን ማረፊያ ሰራተኞች ውጪ ክልክል በሆነ ቦታ በመገኘትና በአነስተኛ ስርቆት ክስ ተመስርቶበታል $1000 ዋስ ከእስር እንደሚለቀቅና ከዚህ በኋላ ወደ አውሮፕላን ማረፊያው መግባት እንደማይችል ተዘግቧል ዳኛዋ ተጓዦች ደህንነት እንዲሰማቸው የአውሮፕላን ማረፊያዎች ጥበቃ አስተማማኝ መሆን እንዳለበት ተናግረዋል ግለሰቡ የፈጸመው ተግባር ለማህበረሰቡ አደገኛ ያደርገዋል ሲሉም ተደምጠዋል የቺካጎ አውሮፕላን ማረፊያዎች የሚቆጣጠረው አቪዬሽን ክፍል ጉዳዩን እየመረመርን ቢሆንም ግለሰቡ በተጓዦቹም ይሁን በአውሮፕላን ማረፊያው ላይ የጸጥታ ችግር እንዳልፈጠረ አረጋግጠናል ሲል መግለጫ አውጥቷል ወደ ቀጣዩ አስገራሚ ዜና አልፍ ያለው የዋትስአፕ ጉድ እውነት ደህንነቱ የተጠበቀ አፕሊኬሽን ይኖር ይሆን ይሰኛል ዋትስአፕ የተሰኘው የማህበራዊ መገናኛ መተግበሪያ ከሰሞኑ በርባሪዎች አጥቅተውኛል የተጠቃሚዎችን መረጃም ሰርቀዋል ማለቱ ይታወቃል ዋትስአፕ በዓለም ዙሪያ 1.5 ቢሊዮን ተጠቃሚዎች እንዳሉት የሚነገርለት ከቁመቱም ከወርዱም የገዘፈ ተቋም ነው የደህንነቱ ጉዳይ ግን ድርጅቱን በጥርጣሬ እንድናየው አድርጎናል እሺ ዋትስአፕ አጠገባችን ያለ ሰው እንዳያጮልቅብን በመዳፋችን የሸፈነውን መረጃ ሌላ ሀገር ባሉ የመረጃ በርባሪዎች እየታየ ሊሆን እንደሚችል አመነ ሌሎች የእጅ ስልኮቻችን ላይ ያሉ መተግበሪያዎችስ ዋትስአፕ ከሚወደድባቸው ባህሪያት አንዱ የምንልከውን መልእክት ከተቀባይ ውጪ ማንም በቀላሉ ሊያገኘው አለመቻሉ ነበር ነገር ግን መልእክቶቹ ማግኔት የሚችል መረጃ በርባሪ ወይም ሃከር ሳይኖር እንዳልቀረ ተነግሯል ጉዳዩ ወዲህ ነው በርባሪዎች መልእክቱ ተቀባዩ ጋር ከመድረሱ በፊት ስልካችንን በስውር ሰብረው በመግባት የምንጻጻፈውን ነገር ማየት ይችላሉ አሁን ጥያቄው ይሄ ነው ሌሎች የእጅ ስልኮት ላይ ባሉ መተግበሪያዎች ወይም አፕሊኬሽኖች ላለመሰለሎ ምን ያህል እርግጠኛ ነዎት ምላሾ እኔ ምን አውቄ ሊሆን እንደሚችል እንገምታለን እንግዲያውስ ቁርጡን እንንገሩ የእጅ ስልኮ ላይ ያለ ማንኛውም አፕ መረጃውን ለበርባሪ ግለሰብም ይሁን መንግስት አሳልፎ ላለመስጠቱ ምንም ማረጋገጫ የለም ይህን የሰማነው በዘርፉ አሉ ከተባሉ ባለሙያዎች ነው የቴክኖሎጂ ባለሙያዎችን ከሚያስቁ ቀልዶች አንዱ
አፖችን ደህንነቱ የተጠበቀ ነው የሚል ማስተዋቂያ ነው። ማንኛውም የእጅ ስልኮም ሆኖ ኮምፒውተር ለመበርበር ዝግጁ መሆኑ ያውቁታልና ነው። እንደው እዚህ ድረስ አንብበው መከላከያ ሳንጠቁም ብንለያይ ከወቀሳይ ምን ተርፋል መሰለን? እነሆ ከዘርፉ ሰዎች የተሰጠ ምክር። አንደኛው ኮምፒውተሩንና ተንቀሳቃሽ ስልኮን ኢንተርኔት ከሚሉት ጋኔን ማላቀቅ ነው። ነገር ግን በዚህ ዘመን ያለ ኢንተርኔት እንዴት መኖር ይቻላል? አይቻልም። ኋላስ አፕ ከጫኑ በኋላ በየጊዜው አፕዴት በማድረግ የደህንነት መጠኑን ከፍ ለማድረግ ይሞክሩ። ለፌስቡክም ለትዊተሩም ተመሳሳይ የይለፍ ቃል መጠቀሙን አሁኑኑ ያቁሙ። ማስታወሱ አታካች ሊሆን ይችላል፣ ነገር ግን የተለያየ የይለፍ ቃል መጠቀምን የመሰለ ነገር የለም። ቱ ስቴፕ ቬሪፊኬሽን ይሉታል። ወደ አፑ ሲዘልቁ አንድ የይለፍ ቃል ብቻ ከመጠየቁ ሁለት የቢጠየቁ የሚል አማራጭ ሲቀርብልዎት መልሶ እንዴታ ይሁን። ያገኙትን አፕ ባይጭኑ ይመከራል። ቢቻል ስለ መተግበሪያው ትንሽ ጎግል ቢያደርጉ። የማያውቁትን ማስፈንጠሪያ ወይም ሊንክ እንዳይጭኑ፣ አደራ መዘዙ አይታወቅምና። ላቦን ጠብ አድርገው በገዙት ወይም ባስገዙት በገዛ ተንቀሳቃሽ ስልኮ ከመሰለ ሊዳ ነው። ወደ ቀጣዩ ዜና ያልፋለሁ። አውስትራሊያ ፓስፊክ ውቅያኖስን አቋርጦ የመጣውን የአሜሪካ እርግብ ልትገድል ነው ይሰኛል። የአውስትራሊያ ባለስልጣናት እርግቡ በእቃ መጫኛ መርከብ ወደ አውስትራሊያ ሳይመጣ እንዳልቀረ ግምታቸውን አስቀምጠዋል። የሰላማዊ ፓስፊክን ውቅያኖስን አቋርጦ አውስትራሊያ የገባው እርግብ የአገሪቱን ጥብቅ ሕግና ደንብ በመተላለፍ በቁጥጥር ስር ውሎ በአንድ ስፍራ እንዲቀመጥ ሊደረግ ነው። ይህ እርግብ አሁን በአውስትራሊያዋ ከተማ ሜልቦርን ከመገኘቱ አስቀድሞ በጥቅምት ወር በአሜሪካ ኦሪገን ግዛት በነበረው ውድድር ላይ አንድ እርግብ በመጥፋቱ ተገልጾ ነበር። ነገር ግን ባለስልጣናት ጆዬ የሚል ስም ያወጡለት እርግብ ለአውስትራሊያ የዶሮ እርባታ ኢንዱስትሪና የአዋፊት ዝርያ በቀጥታ የብዝሃ ሕይወት ስጋት ነው ሲሉ ወስነዋል። እርግቡም ተይዞ እንዲገደል ውሳኔ ተላልፏል። ነዋሪነቱ በሜልቦርን የሆነው ኬቨን ሴሊ እርግቡን ያገኘው በገና ሰሞን ጓሮው ውስጥ ነበር። በጣም በረሃብ ጥውልግ ብሎ ነበር። ስለዚህ ብስኩት ሰባብሬ አስቀመጥኩለት ሲል ለፈረንሳዊ የዜና ወኪል የነበረውን ሁኔታ አስረድቷል። ከዚያም ወደ በይነ መረብ በመሄድ እርግቡ ከየት እንደመጣ ሲያጣራ ባለቤቱ በአሜሪካዊ የአላባማ ግዛት የሚኖርና በአሜሪካ ምዕራብ ግዛት ኦሪገን በእርግቦች ውድድር ወቅት መጥፋቱን ተመዝግቦ አነበበ። ከዚህ በኋላ እርግብ ጆዬ የአውስትራሊያ መገናኛ ብዙሃንን ቀልብ ሳበ። በዚህም ምክንያት የአውስትራሊያ ባለሥልጣናት ተላላፊ በሽታ ስላሰጋቸው ኬቨን ሴሊን አገኙት። እስካሁን ድረስ እርግቡ አልተያዘም። ነገር ግን የግብርና ውሃና አካባቢ ጥበቃ ቢሮ የአካባቢው አዕዋፋትን በሽታ ሊያስይዝ ስለሚችል ታድኖ መያዝ አለበት ሲሉ ውሳኔ አሳልፈዋል። የግዙፉ ሳምሰንግ ኩባንያ ወራሽ በሙስና ታሰሩ። የግዙፉ ሳምሰንግ ኩባንያ ወራሽ ሊ ጃ ዮንግ በሙስና ወንጀል ጥፋተኛ ሆኖ በመገኘታቸው 2 ዓመት ተኩል እስር ተፈረደባቸው። እስሩን የወሰነው የደቡብ ኮሪያ ጠቅላይ ፍርድ ቤት ነው። ይህ የሊ ክስ ረጅም ጊዜን የወሰደና የቀድሞዋን የአገሪቱን ፕሬዚዳንት ፓርክ ጊዮን ሃይን ጭምር ያነካካ ነበር። ፕሬዚዳንቷ በዚህ የተነሳ በሙስና ከስልጣናቸው ተነስተው ዘብጥያ መውረዳቸው ይታወሳል። ሊ ጃ ዮንግ ከ2014 ጀምሮ የሳምሰንግ ወራሽና የሳምሰንግ ኤሌክትሮኒክ ዋና ስራ አስፈጻሚ ሆኖ ነው የሚታየው። አሁን በሙስና መታሰሩ ምናልባት በኩባንያው ውስጥ በስራ አስፈጻሚነት የመቀጠሉን ነገር ጥያቄ ምልክት ውስጥ የሚያስገባ ነው። ይህንን ወራሽነት ስልጣን ሊ የተረከበው ከዝነኛው አባቱ ሊ ኩንሂ በፈረንጆቹ 2014 የእርሳቸውን መሞት ተከትሎ ነበር። የሊ አባት በደቡብ ኮሪያ የናጠጡ ቁጥር 1 ቢሊዮነር ነበሩ። ያን ጊዜ በድምር 16 ቢሊዮን ዶላር ሀብት በማጋበስ በፎርብስ የሞጆዎች ዝርዝር ውስጥ አንዱ ቢሊዮነር ሆነው ነበር የሞቱት። አሁን በሙስና መታሰሩ ምናልባት በኩባንያው ውስጥ በስራ አስፈጻሚነት የመቀጠሉን ነገር ጥያቄ ምልክት ውስጥ አስገብቶታል። ይህንን ወራሽነት ስልጣን ሊ የተረከበው ከዝነኛው አባቱ መሆኑ ይታወቃል። አሁን ወደ አገር ውስጥ ዜና አልፋለሁ። አቶ ስብሃት ነጋና አቶ አዓባይ ወልዱን ጨምሮ 20 ተጠርጣሪዎች ላይ 14 የምርመራ ቀናት ተፈቀደ። ታኅሳስ 30 እና ጥር 1 ቀን 2013 ዓ.ም በቁጥጥር ስር ውለው ጥር 1 እና 2 ቀን 2013 ዓ.ም ወደ አዲስ አበባ የመጡት አቶ ስብሃት ነጋና አቶ አዓባይ ወልዱን ጨምሮ 20 ተጠርጣሪዎች ጥር 7 ቀን 2013 ዓ.ም ፍርድ ቤት ቀርበው 14 የምርመራ ቀናት ተፈቅዶባቸዋል። አርብ ከሰዓት በኋላ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት የቀረቡት ተጠርጣሪዎቹ በሁለት መዝገብ ተከፍለው ነው።
በአቶ ስብሃትና በአቶ አዓባይ በተከፈቱ ሁለት መዝገቦች 20 ተጠርጣሪዎች ፍርድ ቤት ቀርበዋል። የፌደራል ፖሊስ ወንጀል ምርመራ ቡድን ለፍርድ ቤቱ እንዳስረዳው ተጠርጣሪዎቹ በሰሜን እዝ የመከላከያ ሰራዊት ላይ በደረሰው ጥቃትና ሌሎች ተደራራቢ ወንጀሎች ተሳትፈዋል። በመሆኑም ምርመራዎችን ለማድረግ በህጉ መሰረት 14 የምርመራ ቀናት እንዲፈቀድለት ጠይቋል። ፍርድ ቤቱ መርማሪ ቡድኑ የጠየቀውን የምርመራ ቀናት በመፍቀድ ለጥር 21 ቀን 2013 ዓ.ም ቀጠሮ ሰጥቷል። ተጠርጣሪው ፍርድ ቤት ከቀረቡት ውስጥ የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም፣ አብርሃም ተከስተ፣ ሰለሞን ኪዳኔ፣ ወይዘሮ ቅዱስ አነጋና ከፍተኛ ከርተዋል የተባሉ የጦር መኮንኖች መቅረባቸው ታውቋል። በሌላ በኩል ጥር 3 ቀን 2013 ዓ.ም አቶ ስዩም መስፍን፣ አቶ አዓባይ ጸሐዬና አቶ አስመላሽ ወልደስላሴን ጨምሮ ከፍተኛ የጦር መኮንኖች መገደላቸውን የመከላከያ ሰራዊት የኃይል ስምሪት መመሪያ ኃላፊ ብርጋዴር ጀነራል ተስፋዬ አያሌው ገልጸዋል። የሟቾችን አስክሬን በሚመለከት ቤተሰቦቻቸው ወስደው መቅበር የሚችሉ መሆኑንም ተገልጿል። ወደ መጨረሻው ዜና ያልፍ ያለው። እስካሁን አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ። ዜናውን ከወዳችሁት አስተያየትም ጥቆማም ካላችሁ እቀበላለሁ። ሰብስክራይብ ማድረግ፣ ላይክ ማድረግ፣ ሼር ማድረግ እንዲሁ እንደምትችሉ ላስታውሳችሁ ወዳለሁ። አሁን ደግሞ የመጨረሻውን ዜና ላቅርብላችሁ። ጸረ ሙስና ኮሚሽን የተወሰደበት ስልጣንና ኃላፊነት እንዲመለስለት ጥያቄ አቀረበ። ተጠሪነቱን ከጠቅላይ ሚኒስትሩ ወደ ፓርላማ የሚያሸጋግር ረቂቅ ቀርቧል። የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን እስከ 2008 ዓ.ም ድረስ ተሰጥተውት የነበሩ የሙስና ወንጀልን የመመርመርና ክስ የመመስረት ኃላፊነቶች እንዲመለሱለት ለሕዝብ ተወካዮች ምክር ቤት አቤቱታውን አቀረበ። ኮሚሽኑ ሙስና ለመከላከል በሚደረገው ጥረት እንደ ዋነኛ መሳሪያ የነበሩ በተለይም የሙስና ወንጀልን የመመርመርና ተጠርጣሪ ላይ ክስ የመመስረት ኃላፊነቶች በ2008 ዓ.ም በአዋጅ ለጠቅላይ አቃቢ ሕግና ለፌዴራል ፖሊስ በመሰጠቱ ምክንያት ተቋሙን ጥርስ የሌለው አንበሳ እንዳደረገው ተጠቁሟል። ኮሚሽኑ ከዚህ ቀደም የነበሩት ኃላፊነቶች እንዲቀሩ በመደረጉ የነበረውን የተደማጭነት ከመቀነስ ባለፈ ጀምሯቸው የነበሩ የክስና የምርመራ ስራዎች ሳይቋጩ በመቅረታቸው አሁን ሊኖረው የሚገባው ቁመና ላይ እንዳይገኝ እንዳደረጉት የስነ ምግባርና ጸረ ሙስና ኮሚሽነር አቶ ጸጋ አራጌ ለሪፖርተር አስረድተዋል። የተከበራችሁ የቻናሌ ቤተሰቦችና ተከታታዮች እጅግ በጣም አመሰግናችኋለሁ እስካሁን ስለተከታተላችሁኝ። ለዜናዎቹ እንደ ምንጭ የተጠቀምኳቸው ሪፖርተር ጋዜጣን፣ ቢቢሲ ዌብሳይትን ነው። ቀጣይ ቪዲዮዎች እንዲደርሷችሁ ሰብስክራይብ ማድረግ አሁንም ላስታውሳችሁ። ቪዲዮውን ከወደዳችሁት ላይክ ማድረግ ትችላላችሁ። እንዲሁም ለሌሎች ጓደኞቻችሁ እንዲደርሱ ሼር ማድረግም እንዲሁ ነው።